ጤና ይስጥልኝ። እኔ ማን ያዘዋል እባላለሁ። ይህ ቪዲዮ ከአዲሱ ስርዓተ ትምህርት ለተማሪዎች የተዘጋጀ የመለማመጃ ጥያቄዎች ስብስብ ነው። ቪዲዮውን ከወደዳችሁት ላይክ እና ሼር ያድርጉ። ለቻናሉ አዲስ ከሆኑ ሰብስክራይብ ያድርጉ። ማንኛውም አስተያየት ካሉት አስተያየት መስጫው ላይ ያስቀምጡ። አመሰግናለሁ። በአዲሱ ስርዓተ ትምህርት ለስምንተኛ ክፍል የተዘጋጀ የህብረተሰብ ትምህርት ክለሳ ጥያቄዎች ምዕራፍ 3 ትዕዛዝ 1 የሚከተሉትን ሐሳቦች በደንብ ካነበባችሁ ወይም ካዳመጣችሁ በኋላ ትክክል የሆነውን መልስ እውነት፣ ትክክል ያልሆነውን ደግሞ ሐሰት በማለት መልሱ። አንደኛ፣ የተፈጥሮ ሀብቶች ማለት በተፈጥሮ የሚገኙ የሰው ልጅ እውቀቱን ተጠቅሞ ወደ ጠቃሚ ሊለውጣቸው የሚችል ቁሳዊና ቁሳዊ ያልሆኑ ሀብቶች ናቸው። እውነት ሁለተኛ፣ በጽንሰ ሐሳብ ደረጃ ራሱን በራሱ በተፈጥሮ ሂደቶች የሚተካና የሚያድስ በመሆኑ መስጠት የሚገባውን ሀብት ያለምንም ማቋረጥና መቀነስ መስጠት የሚችል የተፈጥሮ ሀብት ኢታዳሽ የተፈጥሮ ሀብት ይባላል። መልሱ ሐሰት። ሶስተኛ፣ ኢታዳሽ የተፈጥሮ ሀብቶች የሚባሉት በውስን መጠን የሚገኙ የተፈጥሮ ሀብቶች ሲሆኑ አንድ ጊዜ በጥቅም ላይ ከዋሉ በኋላ በነበሩበት ቦታ ላይ ራሳቸውን መተካት ወይም የሰው ልጅ እንደነበሩ ሊያደርጋቸው የማይችሉ ሀብቶች ናቸው። አንዳንዶቹ በጥቅም ላይ ከዋሉ በኋላ ሙሉ በሙሉ ይጠፋሉ። አንዳንዶቹ ግን የተሰሩባቸውን ቁሶች ወይም ዕቃዎች ሲያረጁ እንደገና በማቅለጥና በመስራት በጥቅም ላይ ሊውሉ ይችላሉ። እውነት። አራተኛ፣ የአፈር መሸርሸር በተፈጥሮ ሂደት ውስጥ የማይቀርና አስፈላጊ የሆነ ሂደት ነው። ምክንያቱም አዳዲስ አፈሮች እንዲሰሩ ከድንጋይ በላይ ያሉት አሮጌዎቹ አፈሮች መነሳት አለባቸውና። እውነት። አምስተኛ፣ ዋና ዋና የግጭት መፍቻ ዘዴዎች የሚባሉት ድርድር፣ ሽምግልና እና ዳኝነት ናቸው። ከነዚህ መካከል ሽምግልና ሁለቱን ወገኖች በአንድ ላይ አወያይቶ ጥፋተኛ የተባለውን አካል ለይቶ
ወደ ነበሩበት ሰላማዊ ጊዜ የሚመልስ ውሳኔ ያስቀምጣል እንዲሁም አጥፍቷል በተባለው ላይ ቅጣት ያስተላልፋል። حسد تزاز هولت يمي كتلو تنت ياكي اوش بتمونا كادام متاچو ويم كانبباچو بوهالا تككلين يون مرس بممرت ملسو سدستانيا كمي كتلو تمكاكل سلتا داش يتفترو هابتوش تككل يهونو حساب يتونو ها يسو ليج تغبي يهونو ويم انكبكابوشين مسرت يادرغو اتقاكموشين بمكتل تاداش هابتوشين يالمنم ما قوارت متكم يجلال لا تاداش يتفترو هابتوش بسو ليج يزمن اكوتا تدرجا لتفو يما يجلونا اتشو همروها የሰው ልጅ ከነዚህ ሀብቶች የሚጠቀመው የሀብት መጠን ከአቅርቦታቸው አንጻር እጅግ በጣም አነስተኛ ነው። መ የሰው ልጅ የተፈጥሮ ሀብቶችን ጥራት ሊጎዳ ወይም ሊያዛባ ይችላል። ሰ ሁሉም መልስ ነው። ትክክለኛው ምርጫ ሁሉም መልስ ነው የሚለው ነው። ሰባተኛ ኢ ታዳሽ የተፈጥሮ ሀብቶች በሁለት ይመደባሉ። ምንም አማራጭ ካልተገኘ ሙሉ በሙሉ በጥቅም ላይ ሊውሉና ሊጠፉ የሚችሉ ሀብቶችና ከተጠቀምንባቸው በኋላ እንደገና በጥቅም ላይ ሊውሉ የሚችሉ የተፈጥሮ ሀብቶች ከሚከተሉት መካከል ከተጠቀምንባቸው በኋላ እንደገና በጥቅም ላይ ሊውሉ የሚችሉ የተፈጥሮ ሀብቶች ምሳሌ የቱ ነው? ሀ ነዳጅ ዘይት፣ ለ ኢ ብረት አስተኔዎች፣ ሐምሮሃ ብረት አስተኔዎች፣ መ ሁሉም መልስ ነው፣ ሰ መልሱ አልተጠቀሰም። መልሱ ብረት አስተኔዎች የሚለው ነው። ስምንተኛ ኢ ታዳሽ የተፈጥሮ ሀብቶች በጥቅም ላይ ከዋሉ በኋላ ራሳቸውን በራሳቸው አይተኩም፣ በመጠንም ሆነ በጥራት አይታደሱም። በሰው ልጅ የጊዜ ስሌት እንደገና እንደነበሩ አይሰሩም። ምክንያቱም እነዚህ የተፈጥሮ ሀብቶች በብዙ መቶ ሚሊዮኖች ዓመታት ውስጥ በሚከናወኑ ስነ መሬታዊ፣ ፊዚካዊና ኬሚካዊ ሂደቶች የሚሰሩ በመሆናቸው ነው። ይህ ከሆነ የተፈጥሮ ሀብቶችን በአግባቡ ለመጠቀምና ለመንከባከብ ከሚረዱ ዋና ዋና ዘዴዎች መካከል የሚጠቀሰው የቱ ነው? ሀ የህዝብ እድገትን መቆጣጠር፣ የተጋለጡ መሬቶችን መሸፈን፣ ለ አማራጭ የኃይል ምንጮችን ማለትም የነፋስ ኃይል፣ ጂኦተርማል ኃይል፣ የፀሐይ ኃይል መጠቀም፣ ሐመሩሃ
የእጽዋት ሽፋንን መጨመርና ያለውንም መጠበቅ ዘመናዊ የመሬት አጠቃቀም ዘዴን መከተል መ ሁሉም መልስ ነው ሰ መልሱ አልተሰቀም ትክክለኛው አማራጭ ሁሉም መልስ ነው የሚለው ነው። ዘጠነኛ የሰው ልጅ የሀብት ፍላጎቶች በሁለት ምድቦች ተከፍለው ይታያሉ። እነዚህም የመጀመሪያ ደረጃ የሀብት ፍላጎቶችና ሁለተኛ ደረጃ የሀብት ፍላጎቶች ናቸው። ከሚከተሉት መካከል የመጀመሪያ ደረጃ የሀብት ፍላጎት ምሳሌ የቱ ነው? ሀ የማዕድናትና የኃይል ምንጮች ፍላጎት፣ ለ የሳይንስና ቴክኖሎጂ ተሞክሮ ፍላጎት፣ አመርሃ ምርት የማምረት የመለወጥና የፍጆታ ተግባራት የሚከናውኑባቸው ፍላጎት፣ መ አስፈላጊ ማዕድናትን የያዘ ከበካይና ጎጂ ነገሮች ነፃ የሆነ ውሃ ፍላጎት፣ ሰ ሁሉም መልስ ነው። መልሱ አስፈላጊ ማዕድናትን የያዘ ከበካይና ጎጂ ነገሮች ነፃ የሆነ ውሃ ፍላጎት። አስረኛ በሰውና በሌሎች ህይወታዊ አካላት ጤንነት ወይም አኗኗር ወይም ተግባራዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ የሚያደርስ ሲሆን በውሃ፣ በአየር፣ በአፈር ወይም በምግብ ፊዚካዊ፣ ኬሚካዊና ህይወታዊ ባህሪያት ላይ የሚፈጠር አላስፈላጊ ለውጥ ምን ይባላል? ሀ እንክብካቤ፣ ለ ብክለት፣ አምሮሃ ብክነት፣ መ ሁሉም መልስ ነው፣ ሰ መልሱ አልተጠቀሰም። መልሱ ብክለት የሚለው ነው። አስራ አንደኛ እጽዋት ሰፋ ባለ መልኩ ደኖች፣ ሳሮች፣ እጽዋተ ጮቄ፣ የበረሃማ እጽዋትና የከፍታ ምድር እጽዋቶች በመባል ይመደባሉ። ከነዚህ ውስጥ የሰው ልጅ በከፍተኛ ደረጃ ተጽዕኖ ያሳረፈባቸው የትኞች ናቸው? ሀ እጽዋተ ጮቄ፣ ለ ደኖችና ሳሮች፣ ሐመሩሃ የበረሃማ እጽዋት። መ የከፍታ ምድር እጽዋት። ሰ ሁሉም መልስ ነው። መልሱ ደኖችና ሳሮች የሚለው ነው።
አስራ ሁለተኛ ሁለት የአፈር መሸርሸር አገላለጾች አሉ። እነሱም መደበኛ ወይም ጂኦሎጂካዊ አፈር መሸርሸርና የተፋጠነ አፈር መሸርሸር በመባል ይታወቃሉ። ስለ ሁለቱ ልዩነት ትክክል ያልሆነው ሐሳብ የቱ ነው? ሀ መደበኛ ወይም ጂኦሎጂካል አፈር መሸርሸር በተፈጥሮ የሚከናወን ሂደት ሲሆን ከአፈር መሰራት ሂደት ፍጥነት ጋር የተጣጣመ ነው። ለ የተፋጠነ አፈር መሸርሸር ሰው ፈጠር አፈር መሸርሸር ይባላል። ሐመሩሃ የተፋጠነ አፈር መሸርሸር ማለት የተሰራ አፈር ከሚሰራበት ሂደት በፈጠነ ሁኔታ እየተጠረገ የሚወሰድበት ሂደት ነው። መ የግብርና ምርት እንዲቀንስ የሚያደርገው መደበኛ ወይም ጂኦሎጂካል አፈር መሸርሸር ነው። ሰ ሁሉም መልስ ነው። ትክክለኛው አማራጭ የግብርና ምርት እንዲቀንስ የሚያደርገው መደበኛ ወይም ጂኦሎጂካል አፈር መሸርሸር ነው የሚለው ነው። አስራ ሶስተኛ ካርት የተባለው ምሁር ግጭት በሶስት ዋና ዋና ምክንያቶች ማለትም በኢኮኖሚ፣ በእሴት እና በስልጣን እንደሚከሰቱ ይገልጻል። ቡድኖች ወይም ግለሰቦች የተፈጥሮ ሀብት ውስንነት ሲያጋጥማቸው አንዳቸው ከአንዳቸው የተሻለ ተጠቃሚ ለመሆን የሚያደርጉት ጥረት ወደ ግጭት እንዲገቡ ምክንያት ይሆናል። ሁለቱ ቡድኖች ወይም ግለሰቦች ተጠቃሚነታቸውን ለማሳደግ ያላቸው ፍላጎት እየናረ ሲመጣ ይህን ፍላጎት ለማሳካት ፉክክር ውስጥ ስለሚገቡ መጨረሻቸው ግጭት ይሆናል። የትኛው የግጭት አይነት ነው? ሀ ምጣኔ ሀብታዊ ወይም በኢኮኖሚ ግጭት፣ ለ በእሴት ግጭት፣ ሐመሩሃ በስልጣን ግጭት፣ መ ሁሉም መልስ ነው፣ ሰ መልሱ አልተጠቀሰም። መልሱ ምጣኔ ሀብታዊ ወይም በኢኮኖሚ ግጭት የሚለው ነው። አስራ አራተኛ ከሶስቱ የግጭት ምክንያቶች ማለትም በኢኮኖሚ፣ በእሴትና በስልጣን መነሻ ምክንያቶች በሰው ልጆች የአኗኗር ዘይቤ የርዕዮተ ዓለም ምርጫና ፍላጎት መቃረን ማለትም የኑሮ መርህና እምነት መለያየት የሚፈጥሯቸው ናቸው። ይህም ማለት የአንድ ማህበረሰብ አመለካከትና እምነት ከሌላው ጋር አልጣጣም ሲል ወይም የሌሎችን የአኗኗር ዘይቤ በግድ እንዲከተሉ ጫና ሲደርስባቸው ይህ አይነቱ ግጭት ይፈጠራል። የቱ ነው? ሀ ምጣኔ ሀብታዊ ወይም በኢኮኖሚ ግጭት፣ ለ በእሴት ግጭት፣ ሐመሩሃ በስልጣን ግጭት፣ መ ሁሉም መልስ ነው፣ ሰ መልሱ አልተጠቀሰም።
مرسو بأسيت جيتشيت يميلونو أسرامستنيا يه يجيتش تاينت يمي فترو عند بودن ويم جلسب بليلا نيو بودن ويم جلسب لاي يبلاي لمهون تسونو سياسارفنو عند وغن بليلا نيو لاي يبلاي لمهون يمي عدرقو ترت هوليم يجيتش تمنسيينو تسونو يدرسب باچو بودنو چم هونو جلسبوش የተነጠቁትን የኃይል ሚዛን ወደ ራሳቸው ለማስመለስ ጥረት ማድረጋቸው ስለማይቀር የስልጣን ሽኩቻው ይኖራል። ይህ ግጭት እልባት የሚያገኘው አንዱ ወገን ተሸናፊነቱን ተቀብሎ የሌላኛውን ወገን የበላይነት ሲያምን ነው። የትኛው የግጭት አይነት ነው? ሀ ምጣኔ ሀብታዊ ወይም በኢኮኖሚ ግጭት፣ ለ በእሴት ግጭት፣ ሐምሩሃ بسلطان جيتشت ما هانا لا مرسناتشو سا مرسو التتكسم مرسو بسلطان جيتشيت يميلونو أسرا سدستانيا وانا وانا يجيتشيت مفتشا زديوش يمي بالوت دردر شمغلنانا داينينت ناتشو ግጭት ውስጥ የገቡትን ይሁንታ ሳይፈልግ ጉዳዩን ማየቱና ህግን ተከትሎ ውሳኔ የመስጠት አቅም ያለው በመሆኑ ከሌሎቹ ይለያል። ሀ ድርድር፣ ለ ሽምግልና፣ ሐምሩሃ ዳኝነት፣ መ ሁሉም መልስ ነው፣ ሰ መልሱ አልተጠቀሰም። መልሱ ዳኝነት የሚለው ነው። አስራ ሰባተኛ የሁለቱን ተቃራኒ ወገኖችን ፍላጎት ይፈልጋል። ሶስተኛ ወገን ያስፈልጋል። ከአንዱ ወገን እንቢታ ሲሰማ ይቋረጣል። ሁለቱም ወገኖች ተስማምተው ካልገቡበት ተግባራዊ ሊሆን አይችልም። ሀ ሽምግልና፣ ለ ዳኝነት፣ ሐምሩሃ ድርድር፣ መ ለና ሐምሩሃ መልስ ናቸው፣ ሰ መልሱ አልተጠቀሰም። መልሱ ድርድር የሚለው ነው። አስራ ስምንተኛ ይህን የግጭት አፈታት ስልት ከሌሎች የሚለየው በተጋጩት መካከል ጣልቃ የሚገባው ሶስተኛ ወገን ሁለቱን አግባብቶ ወደ ቀድሞ ሁኔታቸው ለመመለስ እስከ መጨረሻው ድረስ የሚሄድ መሆኑ፣ ግጭት ውስጥ የገቡት አካላት ለሶስተኛው ወገን የሚሰጡት ክብርና እውቅናና የመሳሰሉት ናቸው። ሀ ድርድር፣ ለ ዳኝነት፣
ሐመሩሃ ሽምግልና መ ሁሉም መልስ ነው ሰ መልሱ አልተጠቀሰም መልሱ ሽምግልና የሚለው ነው። አስራ ዘጠነኛ የግጭት አይነት የተለያየ ቢሆንም ፊሸር እንደገለጸው ሶስት ዋና ዋና ክፍሎች አሉት። እነርሱም ግለሰባዊ፣ ቡድናዊና ዓለም አቀፋዊ በሚል ከፍሏቸዋል። ከእነዚህ መካከል አንድ አይነት አመለካከት፣ ባህልና ዝርያ ባላቸው ሰዎች የተፈጠረ ስብስብ በተመሳሳይ ከተፈጠረ ከሌላ ስብስብ ጋር የሚያደርጉትን ግጭት ያጠቃልላል። ይህ አንድ ስብስብ በሌላኛው ላይ የበላይ ለመሆን ሲፈልግ ሲያገልና ሲንቅም የሚፈጠር የግጭት አይነት ነው። መገለልና ንቀት የደረሰበት ስብስብ ይህን የበታችነት ስሜት አምኖ ሳይቀበል ሲቀር ተቃርኖው የከፋ ይሆናል። በአቅም ውስንነት ወይም በተለያዩ አመለካከቶች ሳቢያ ዝቅተኛነቱን አምኖ ሲቀበል ግን ግጭቱ ዘላቂ መፍትሄ ባይኖረውም ይረግባል። የትኛው ነው? ሀ ዓለም አቀፋዊ ግጭት፣ ለ ቡድናዊ ግጭት፣ ሐምሮሃ ግለሰባዊ ግጭት፣ መ ሁሉም መልስ ነው፣ ሰ መልሱ አልተጠቀሰም። መልሱ ቡድናዊ ግጭት የሚለው ነው። ሀያኛ የግጭት አይነት የተለያየ ቢሆንም ፊሸር እንደገለጸው ሶስት ዋና ዋና ክፍሎች አሉት። እነሱም ግለሰባዊ፣ ቡድናዊና ዓለም አቀፋዊ በሚል ከፍሏቸዋል። ከእነዚህ ውስጥ በሀገራት መካከል የሚከሰቱ የእነዚህ ግጭቶች ምክንያት የተለያዩ ቢሆንም አንድ ሀገር በሌላኛው ሀገር ላይ የሚከፍተው ጦርነትና ኢኮኖሚያዊ ማዕቀብ ዋነኛ መገለጫዎቹ ናቸው። ሀ ግለሰባዊ ግጭት፣ ለ ቡድናዊ ግጭት፣ ሐመሩሃ ዓለም አቀፋዊ ግጭት፣ መ ሁሉም መልስ ነው፣ ሰ መልሱ አልተጠቀሰም። መልሱ ዓለም አቀፋዊ ግጭት የሚለው ነው። ውድ የዚህ ቻናል ተከታታዮች የስምንተኛ ክፍል ህብረተሰብ ምዕራፍ 3 በዚያ በቃ። ስለተከታተላችሁ በጣም አመሰግናለሁ። በምዕራፍ 4 እስከምንገናኝ አስተያየት ካላችሁ አስተያየት መስጫው ላይ ጻፉ፣ ላይክ እና ሼር አድርጉ። ቀጣይ ምዕራፍ እንዲደርሳችሁ ሳብስክራይብ ያድርጉ። መልካም ጊዜ። አመሰግናለሁ።